ስሜ ሂሩት ጌታቸው ይባላል። የመጣሁት ከዚሁ ከአዲስ አበባ ነው። እኔ የሆነልኝ እኔ ወደ ጌታ ከመጣሁኝ አሁን አጭር ጊዜ ነው። የመጣሁበት ምክንያት ቤቴ ውስጥ ብዙ ሰላም አልነበረኝም። ከባለቤቴ ጋር ብዙ የተጋጨን በጣም እጨነቅ ነበርና ጸበል ምንም እያልኩ እንትንል ነበር። በኋላ አንድ ቀን እንደዚህ ቻናል ከፍቼ ሳይ የሐዋርያው እስራኤል ዳንሳን እንትና የሁን ቻናል የፈውስ ፕሮግራም ምናምን ሳይ ቆይ ለምን ጸበል እየተጠመኩ ነው ግን ለምን አልሄድም እስቲ ቆይ ብዬ የሆነ ቀን ተደብቄ እንትን ሄድኩኝ። ቸርች ሄድኩ ሲጸለይ አገልጋዩ እዚህ አይደለም አክቹዋሊ የመጣሁት ሌላ ቦታ ነው፣ ወደ ሴምሲ አካባቢ ነው ሄድኩት። ከዛ አገልጋዩ ሲጸልይ ማለት ነው እዚያ አካባቢ ከባድ የልብ በሽታ ያለበት ሰው ሲ እኔ በቃ የሆነ ሰውነቴ ሾክ አረጋ፣ በቃ ደነገጥኩ በጣም። ከዛ ሰውየው ከፊቴ ያለው እኔ ካሜራ እንዳያየኝ በሰው ተከልዬ ነው የቆምኩት። ከፊቴ ያለውን ሰው አንተ የልብ በሽታ አለብህ ሲለው ሰውየው ግራ ገባው። እኔ ግን አሜን ብዬ በቃ ተፈውሰሃል ሲል አሜን ብዬ ተቀብዬ ሄድኩ ወደ ቤት እና 12 ዓመት የልብ በሽተኛ ነኝ። ከዛ ደግሞ ከሁለት ዓመት ወደዚህ በቃ የልብ በሽታው ከፍተኛ ደረጃ ደርሷል ተብዬ ውጪ ሄደሽ መታከም አለብሽ ኦፕሬሽን ካልሆነ አይድንም ተብዬ ያው እንትን ቀጠሮ ተይዞልኛል ኦፕሬሽን ሊደረግልኝ ማለት ነው። ከዛ በቃ የዛን ቀን መድኃኒቱን ጣልኩ። አልወጋም መርፌ መድኃኒትም አልወስድም ብዬ ተከታታይ በየጊዜው በየቀኑ መርፌ መድኃኒት ወስዳለሁ። የምታውቁት ያው ትኖራላችሁ፣ ፕሮፕራኖል ወስዳለሁ። ከዛ ውጪ ደግሞ ቤዛንቲና ፔኒሲሊን በየወሩ ወጋለሁ። እና በጣም ከባድ ነበር የነበርኩበት። አንድ ቀን መድኃኒት ከዘለልኩ ሳልና ማዞር መጣል ምናምን ነገር አለው እና በጣም ነበር እየከበደኝ የነበረው። በኋላ የዛን ቀን አሜን ብዬ መድኃኒቴን ጥዬ ሄድኩ። ብዙም ስሜቱ የለም ግን ውስጤ አልተረጋጋም እና ሰላም ሳጣ እስቲ ቆይ ቸርቹን የእስራኤልን ጠይቄ ለምን አልሄድም ብዬ እየጠየቅኩ ነው የመጣሁት። እኔ የመጣው ቀን ነቢይ እስራኤል ከውጪ እንደገባ የዛን ቀን እሁድ ቀን ማለት ነው እዚህ የገባ ቀን ነው ምናምን ሲሉኝ እኔ አይቼውም አላቅም ከቴሌቪዥን ውጪ ማለት ነው። ከዛ የዛን ቀን የሆነ የአቀባበል ፕሮግራም ነበር። ተመልሼ ሄድኩ። በማግስቱ ስመጣ አዋሳ ነው የሚሄደው ሮብለት ሲባል አዋሳ ተከትዬ ሄድኩ። አዋሳ ላይ መንፈሱ ጮሆ ነው የወጣው። እና ጌታ ይመስገን አሁን ይኸው የዛን ቀን ጌታን ተቀበልኩ። እስካሁን ድረስ መድኃኒት አልወስድም፣ መርፌ አልወጋም እና አሁን ነፃ ነኝ። እግዚአብሔር ከልብ በሽታ ፈውሶሻል? አዎ በጣም። ስንት ዓመት ነበር የሚያምሽ? 12 ዓመት 12 ዓመት ሙሉ በጣም ነበር የምታመመው። ያዞረኛል፣ ይጥለኛል፣ ቮሚት ያደርገኛል እና በቃ ማንቀጥቀጥ ላብ አለው። ያለ መድኃኒት ሁለት ቀን ሶስት ቀን ማደር አልችልም። በጣም ከባድ ነበር። ኢየሱስ ጌታ ነው። ልክ የእግዚአብሔር ሰው ጸለየልሽ፣ መንፈሱ ጮህ ወጣ። ከዛች ሰዓት ጀምሮ ልብ በሽታ አብሮ ሄደ? የለም የለም። ከዛ ጊዜ ጀምሮ ሰላም ነኝ። መድኃኒት ምንም የለም፣ እግዚአብሔር ይመስገን። ሌላም ብዙ ብዙ ድንቆች በህይወቴ ሆነዋል። በዚህ በሶስት ወር ጊዜ ውስጥ በቃ በህይወቴ አይቼ የማላቀውን ነገር ወደ ጌታ ከመጣሁ አይቻለሁኝ። ነገም የተሻለ ነገር እግዚአብሔር እንደሚያደርግልኝ አምናለሁ። ጌታ ይባረክ። አመስግኑልኝ።